ይህ የፍኖተ ሕይወት ማህበር ድምጽ ነው። ሁላችሁም ቃሉን እንድትሰሙ በታላቅ አክብሮት ተጋብዛችኋል። እለት እለት የሚርከፈከፍ እለት እለት የሚያርስ እለት እለት የሚያለመልም እለት እለት የሚያረካ በተለያየ ሰው ሲሰሙት ሁልጊዜ አዲስ የሆነ ወንጌል ይሰበካል ማለት ነው። የተከታተላችሁትን ሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል ወንጌል ያስተማሩባት የጎሮ ሰፈራ ወይን አምባ ቅድስት ማርያም ቤተክርስቲያን በቅርብ ጊዜ የተመሰረተች ደብር ናት። ይቺ ቤተክርስቲያን እንደምታውቋት በቅርብ ጊዜ በእግዚአብሔር ፈቃድ በእመቤታችን ፈቃድ በተአምራት በእነዚህ ምስኪን ካህናት በእግዚአብሔር ፈቃድ ተመሰረተች። ደስ ይበላችሁ። አዎ፣ ታዲያ እቺ ቤተክርስቲያን ህፃን ናት አይደል? ራቁቱን ብቻ ሳይሆን የሚወለደው በሳይዝም ትንሽ ነው አይደል? ህፃን እንደኛ ጥልቅ አይደለም። ይኸው በሳይዟ ልንገራችሁ፣ ከዚች ወዲህ እቺ ናት ቤተክርስቲያን። ይሄ ቆማችሁበት አንድ መልካም ሰው ለጊዜው ተጠቀሙ ብሎ ነው። ለጊዜው ምናልባትም ከፊታችን እሁድ በኋላ እናንተ እና እኔ ታላቅ አባት ዛሬ የመጡ እንግዳችን ካልተረከባችሁና መፍትሄ ካልፈለጋችሁለት በስተቀር የዛሬ ሳምንት ይሄ በቆርቆሮ ታጥሮ ልታገኙ ትችላላችሁ። እውነቴን ነው የምላችሁ። በጣም ከበደን። እኛ ጥቂት ካህናት ይችን ጀመረናል። የምትጨርሱ እናንተ ናችሁ ከእግዚአብሔር ጋር። ቤተክርስቲያኒቷ ብዙ ነገር የሚያስፈልጋት ቢሆንም ግን እናንተ መጣችሁ የምትቆሙበት ቆጭ ብላችሁ ቃለ እግዚአብሔርን የምትሰሙበት የምታስቀድሱበት የሁለት እግራችሁ መቆሚያ ግን ያስፈልጋን። ያ የለውም። ድርጅት ላላቸው፣ ገንዘብ ላላቸው፣ እውቀት ላላቸው፣ ሁሉ ነገር ላላቸው አሰሙልን። ሁላችሁም ሰባኪው ነው እናቃለን። አቅሙ ደካማ የሆነ ሰው ትንሽ ለመክፈል ይቸገራል። እንኳን ለመክፈል ለመስማት ልንቸገር የምንችል ሰዎች እኖራለን። ነገር ግን ወገኖች፣ አቅም ላላቸው ሰዎች በበጎ ህሊና እንድታሳስቡልን የመጀመሪያው ማሳሰቢያዬ ነው። ታዲያ በቅርቡ የተመሰረተች ቤተ ክርስቲያን እንደመሆኗ ቤተ ክርስቲያኗ በትንሽ መቃኞ የምትገኝ ናት። ይህም የሆነው በቦታ ችግር መሆኑ ነው። በሰው ቦታ ላይ ነው ያለው። በእርግጥ ምድርና ሞላዋ እግዚአብሔር ብትሆንም ግን ያንዳንዱ ስርዓትና ህግ ስላለው ይችን የኛ ማድረግና ያለማድረግ ጉዳይ ነው። ምእመናን፣ ይሄ ቦታ እናንተ የምትቆሙበት የምታስቀድሱበት የወንጌል ምርት የሚመርትበት ጉባኤ እንዲሆን ዛሬ ለአባታችንና ለእናንተ አሳልፌ እሰጣለሁ። የደብሩ አስተዳዳሪ መጋቤ ሃይማኖት መምህር የማነ ብርሃን እንባቆም ያለውን ሁኔታ ከገለጹ በኋላ በቤተ ክርስቲያኗ በኮሚቴነት የማስተባበር ተግባር መፈጸም የጀመሩ ወገኖች ሀሳባቸውን ሰንዝረዋል። ድንግል ማርያም ወደዚህ ወደ ወይን አምባ የምትባለው ቦታ ለመታለች እንግዲህ የእመቤታችን ፈቃድ ሆኖ ነው። እሷ በፈቀደችው ለአገለግል ገብቻለሁ። የእናንተ ሀሳብና የእናንተ ፍላጎት ምኞት ነው። እኛ ታዛዦች ነን፣ አስተባባሪዎች ነን። እመቤታችን በመምጣቷ እኔ በጣም ደስ ብሎኛል። ፈተናዎች ቢኖሩም መከራዎች ቢኖሩም አንዳንድ ችግሮች ቢኖሩም እመብርሃን ስለምትሰራውና ስለምታስተካክለው የተቻለንን ግን ከሰንበት ትምህርት ቤቱ ልጆች ጋርም ከመመናን ጋርም ከተለያዩ ሰዎች ጋርም በደንብ እያወራንበት ነበረ። ባለመሬቱ ልጅ በጣም አመሰግናለሁ። በ15 ቀን ጊዜ ውስጥ እንከፍላለን፣ እባክህን ስለ ድንግል ማርያም ብዬ ጉልበቱ ላይ ስወድቅ እሺ ብሎኛል። እመብርሃን ታክብሮ እመብርሃን ትስጥልን። እሱንም መመናኑንም ሰንበት ትምህርት ቤቱንም ወላጆችንም ካህናቶችንም አመሰግናለሁ። እመብርሃን ትጠብቃችሁ። በኮሚቴ ስም የአካውንት ተከፍቷል። በዚህ አካውንት ማንኛውም ክርስቲያን የአቅሙን እንትን አድርጎ ነገ የምንገለገልባትን ይችን
የቆምንባትን ቦታ የቤተ ክርስቲያኗ ሀብትና ንብረት ለማድረግ በበኩላችን በችሎታችን እንድናገለግል የእግዚአብሔር ፈቃድ እንደሆነ ጥሬን አቀርባለሁ። እኔ ብር የለኝም፣ ቦታ የለኝም፣ ምንም የለኝም። እግዚአብሔር የሰጠኝ ሰው ነው። የኔ ቤት ንብረት ኪስ ሁሉ ደሞዝ በአጠቃላይ የዓለም ህዝብ ነው። እሱን ስለሰጠኝ እግዚአብሔርን አመሰግነዋለሁ። አዎ አሁን ተባብረን እቺን ቦታ እንዳልኳችሁ በዚህ ሳምንት ሽማግሌዎች፣ ኮሚቴዎች፣ ካህናቱም በስንት ጊዜ እንደሚከፈል አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ ደረጃ፣ አምስተኛ ደረጃ በሉና ከአንድ እስከ አምስት ደረጃ ወጥቶለት ወይ ከአንድ እስከ አራት ደረጃ ወጥቶለት የክፍያው አይነት በሶስት ወርም ይሁን በስድስት ወርም ይሁን በአመትም ይሁን እንደዚህ ያሰባሰብን እምንሰጥበት ውል አድርጉ። የአንድ ሺ ካሪ 4,500,000 ብር ይሆናል። የአንድ ሺው ነው፣ የአንድ ሺ ዋጋው ማለት ነው። ስለዚህ ይሄንን መዋል ነው። የጎሮ ሰፈራ ወይን አምባ ቅድስት ማርያም ቤተ ክርስቲያን የቦታ ችግርን በመፍታት ምቹ የአምልኮ መፈጸሚያ ስፍራ ለማድረግ እናቶችና አባቶች፣ ወጣቶች ጭምር በየአካባቢውና ባገኙት አጋጣሚ ህብረተሰቡን በማስተባበር ከጎን እንዲቆሙና የተፈለገው የቦታ ግዢ እንዲፈጸም ጥሪ ቀርቧል። 1000 ካሬ ሜትር ቦታ ለመግዛት 4,500,000 ብር ያህል የተገመተ ሲሆን ትምህርተ ወንጌል የሰጡት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ተሸጠው ለቤተ ክርስቲያኑ ገቢ የሚሆኑ መጻሕፍትን ከመስጠት ባሻገር ለመጀመሪያ ዙር 50 ካሬ ሜትር ቦታውን ለመግዛት ቃል ገብተዋል። በተጨማሪም ቤተ ክርስቲያኗንም በ300 ቆርቆሮ ለማሰራት ነው ቃል የገቡት። ከእናንተ ጋር ሰራለሁ፣ አብሬያችሁ ነኝ፣ ችግር የለም። ሁለት ነገር ግን አልወድም። አንደኛ ሌባ አልወድም፣ ሁለተኛ ጥል አልወድም። እነኝን አልወድም። ይሄ ከሌለ እኔ አለሁ፣ ከጎናችሁ ነኝ፣ አብሬያችሁ ሰራለሁ። አይስጉ ደግሞ እኔ ቦሌ መድኃኔዓለም ሰባኪ ነኝ፣ ትልቅ ደሞዝ አገኛለሁ። እውነት ለመናገር ታሪክ ለመስራት ነው እያንዳንዳችን እዚህ የመጣ ነው እንጂ ምንም የሆነ ይጃመል ኑሮብን አይደለም። በዚህ በፍጹም ማንም ሊሰጋ የሚገባው ሰው አይኖር። ብቻ ግን ቤተ ክርስቲያን ትሰራ ሃይማኖታዊ መንፈሳዊ ቅናት ይዞን ነው እኛ ሁላችን እዚህ ያለ እንቅልፍ የምናድረው። በእውነት በሚሰጡን አቅጣጫ በሚመክሩን ምክር እንሰማዎታለን፣ እንመከራለን፣ እንገሰጻለን። ማንም ሰው መጥቶ በቅንነት ሀሳብ ሲሰጠን ሀሳብ እንቀበላለን። ለቤተ ክርስቲያን እስከተጠቀመ ድረስ ቤተ ክርስቲያንን ማዕከል አድርጎ የመጣ የትኛውም ሰው በእውነት ዝቅ ብለን እንደ ጌታችን ከጫማ ስር ሆነን ለማገልገል ዝግጁ ነን። ይመናል። ይህም በእናንተ ፊት ነው ቃል የምገባው። ቃል የተገባ ደግሞ 26,250 ብር ልብላችሁ አመስግኑ። 250,000 ብር ነው ቃል የገቡልን አባታችን ማለት ነው። ውብ መሆን አለበት ብለው እኛን አባታችን መጀመሪያ ቦታው የኛ ይሁንና ወደዛው እንሄዳለን። እናመሰግናለን። እግዚአብሔር ይስጥልን። ለተመለከትነው የጎሮ ሰፈራ ወይን አምባ ቅድስት ማርያም ቤተ ክርስቲያን የቦታ ችግር በግዢው ለመሳተፍ የሚፈልጉም ሆነ ቤተ ክርስቲያኗን ለመደገፍ የሚሹ የአቢሲኒያ ባንክ ሂሳብ ቁጥር 67132246 በመጠቀም መደገፍ እንደሚቻል ከደብሩ ጥሪ ቀርቧል። እግዚአብሔር አምላካችን ቤተ ክርስቲያናችንን ይጠብቅልን። ሀገራችን ኢትዮጵያን ዳር ድንበሯን በሰላም በፍቅር ሕዝቦቿን በአንድነት ያኖርልን። የታመሙትን ይፈውስልን። የሞቱትን በሕያዋን አጠገብ ያስቀምጥልን። የታሰሩትን ያስፈታልን። በምርኮ በጉዞ በስደት ያሉ ወገኖቻችንን ወደ ሀገራቸው በሰላም በጤና ይመልስልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። አሁን ደግሞ ወደ ቀጣይ የቤተ ክርስቲያን ጥሪ እንሸጋገር። በአዲስ አበባ ሀገረ ስብከት የፉሪ ጀሞ ፈለገ ዮርዳኖስ መጥመቀ መለኮት ቅዱስ ዮሐንስና ቅድስት ድንግል ማርያም ቤተ ክርስቲያን ጥር 8 1996 ዓ ም የተመሠረተ ደብር ነው። ለረጅም ዓመታት በመቃኙ አገልግሎት ሲሰጥ የነበረው ቤተ ክርስቲያን በዚህ በምንመለከተው መልኩ ተገንብቶ መስከረም 30 2013 ዓ ም ተባርኮ አገልግሎት እየሰጠ ይገኛል። አሁን ይህ የፉሪ ጀሞ ፈለገ ዮርዳኖስ መጥመቀ መለኮት ቅዱስ ዮሐንስና ቅድስት ማርያም ቤተ ክርስቲያን ዙሪያውን ያለው ይዞታ ይገባኛል በሚሉ አካላት ውዝግብ ውስጥ ገብቷል። ቤተ ክርስቲያኑ ሲመሰረት የቦታው ይገባኛል ጥያቄ ያነሱ ግለሰቦች እንደነበሩና ጥያቄውን ካነሱት ጋር ተደራድሮም ካሳ ተከፍሎ የ42704 ካሬ ሜትር የይዞታ ማረጋገጫ ካርታ በ2004 ዓመተ ምህረት አግኝቶ እንደነበር ይታወሳል። አቶ ደምሌ ስጦታው የደብሩ ሰበካ ጉባኤ ምክትል ሰብሳቢ፣ በመጀመሪያ በቤተ ክርስቲያኑ ሲመሰረት ቦታው ይገባኛል ያሉ ግለሰቦች ነበሩ። ከነሱ ጋር ተደራድረን በጨርሰን ካሳ ከፍለን በ2004 ዓመተ ምህረት የይዞታ ማረጋገጫ ካርታ 42704 ካሬ የሚያሳይ በአዲስ አበባ መስተዳደር መሬት አስተዳደር ባለስልጣን በኩል ተሰጥቶናል። በተሰጠን ካርታ መሰረት ደግሞ ህንጻ ቤተ ክርስቲያን ሰርተናል። እንዲሁም ደግሞ ዙሪያውን በይዞታችን ዙሪያ ላይ ቤቶችን፣ ሱቆችን፣ መጋዘኖችን፣ የተለያዩ ንብረቶችን ሰርተንና አዘጋጅተን ለቤተ ክርስቲያኑ ገቢ አድርገናል። እነዚህ የተሰሩ ቤቶች ለቤተ ክርስቲያኑ ሰራተኛ ደሞዝ የሚውል ናቸው። ከዛ የምናገኘው ገቢ ለቤተ ክርስቲያን ሰራተኛ ገቢ የሚውል ነው። ከክፍለ ከተማ ጀምሮ ሀገረ ስብከቱ ጠቅላይ ቤተ ክህነት ነው እና በዚህም ባጋጠመን ምክንያት ቦታ ተነጠቀች ብለንም ሄደናል። ትታይ ጀምረን ላይ ድረስ ሄደናል እና ሀገረ ስብከቱም ጽፎልናል ታንዴ ሁለት ጊዜ። ከዚያም አልፈን በጠቅላይ ቤተ ክህነት ድረስ ሄደን ቅዱስ አባታችን ፓትርያርኩ ለከተማ ከንቲባ ጽፈት ቤት ጽፈውልናል። ቤተ ክርስቲያኑ ከተሰራ በኋላ ከ16 ዓመት በኋላ የይገባኛል ጥያቄ በቤተ ክርስቲያኑ ዙሪያ ላይ ቀርቧል እና በዛን ሰዓት በወቅቱ የይገባኛል ጥያቄ ያቀረበ ሰው አልነበረም፣ ያልተከፈለው አልነበረም። ከጊዜ በኋላ የቀረበውን ጥያቄ ደግሞ ወደ ፍርድ ቤት ከሰው ግለሰቦች በሶስት ፋይል ቤተ ክርስቲያኑ ተከሶ በሶስቱም ፋይል ፍርድ ቤት የአዲስ አበባ ከተማ ነክና መደበኛ ፍርድ ቤቶች ውሳኔ ያሳርፈዋል። ቤተ ክርስቲያኗን ባለዕዳ እንደሆነች አድርገው ለባለመብት ነን ላሉ ሰዎች ወስነዋል እና በዚህ ውሳኔ መሰረት እኛም በአስተዳደር በኩል ጉዳዩ አስተዳደራዊ መፍትሄ እንዲያገኝ የምንችለውን ያክል ጥረት አድርገናል። የሀገረ ስብከቱም ስራ አስኪያጅ ጳጳሱም የሀገረ ስብከቱ ጳጳስ እንደገና ደግሞ የሲኖዶሱ የቅዱስ ፓትርያርካችን በእሳቸውም በኩል ደብዳቤ ተጽፎልን ለአዲስ አበባ ከንቲባ ጽህፈት ቤት ክቡር ታከለ ኡማ በነበሩበት ጊዜም አሁንም ባሉት ምክትል ከንቲባ በኩል በእሳቸው አማካኝነት ማስገብተን ነበር። ነገር ግን ከወረቀት የዘለለ መልስ አላገኘንም። ከቤተ ክርስቲያኑ ቅጥር ግቢ 1125 ካሬ ሜትር በፍርድ ቤት አፈጻጸም ለመጋቢት 13 2013 ዓ ም ተወስኖ ነበር። ይህ አስቸኳይ የሆነ ጉዳይን ለመፍታት
በሽማግሌዎች በተደረገ ሙከራ 6 ሚሊዮን ብሩ በግንቦት 5 ሰኔ 30 እና ነሐሴ 30 ተከፍሎ እንዲጠናቀቅ ተስማምተዋል። ሊቀ አበው አባ መሐሪ ንጋቱ የደብሩ ምግባረ ሰናይ ክፍል ኃላፊ አስቸኳይ የጠራ ነው ተወረዳና ተሀገረ ስብከት ድረሱን ብለን ጠራናቸው። ሁለቱም ተገኙልን። በዚያ መካከል ተገናኝተን ተካሳሾችም ቤተክርስቲያኑ ኃላፊ አስተዳድሩ መላከገነት ሆነን መድኃኔዓለም ቤተክርስቲያን ተሰባሰብን። እዚያ ላይ ድርድሩ ተደረገ። በአፈጻጸም ደግሞ ፍርድ ቤት በተለይ አንድኛው 1125 ካሬ የዚህ በአፈጻጸም እንድናስረክብ ለመጋቢት 13 ወስኖብን ነበር። ይህንን መጋቢት 13 ለማስረከብ ቤተክርስቲያኑ አፍርሰን እንድናስረክብ ስለታዘዘን ጉዳዩን እስኪ ደግሞ ቢቻል እንግዲህ በሌላ ባስተዳደር በኩል መልስ ካላገኘን በሽምግልናን ሞክር በሚል የቤተክርስቲያኗ ካህናት፣ የቤተክርስቲያኑ ሰንበት ትምህርት ቤት ወጣቶች፣ ያካባቢው ህዝብ መመናን በአንድ ላይ የጋራ ስብሰባ አድርገን በሽምግልና ይሞከር የሚል ውሳኔ ላይ ደረስን። በዚህ ውሳኔ መሰረት ታዋቂ ግለሰቦችን ጉዳው ይመለከታቸዋል ያልናቸውን ሰዎች እነሱን ሽምግልና ልከን በሽምግልና በተለይ ከአንደኛው ሰው ላይ ተደራደርን። ከብዙ ውጣ ውረድ በኋላ በ6 ሚሊዮን ብር ነው እንድንከፍል የተደረገው። ያ የተደረገበት አግባቡ ደግሞ ለቤተ ክርስቲያኑ ወሳኝ የሆነ ቦታ ነው። በተለይ በሁለቱም በሮች ላይ መውጫውን የሚዘጋ የሰፈረውን ንብረትም ደግሞ አንስተን እንድናስረክብ የተገደድንበት ስለሆነ ቤተ ክርስቲያን በር ከሌለው ቤተ ክርስቲያን ምእመናን የሚገባበት ቦታ ከሌለ አስቸጋሪ ነው የሚሆነው። ስለዚህ ይህንን የከፋ ነገር ለመከላከል እንደ አማራጭ ወሰድነው ሽምግልና። በመሆኑ በሽምግልና በ6 ሚሊዮን ስለተደራደረን 6 ሚሊዮን በ3 ጊዜ ክፍያ ሆኖ አንደኛው ከአፈጻጸም በፊት ግንቦት 5 ቀን 2 ሚሊዮን ብር እንድናስረክብ፣ ሁለተኛው ሰኔ 30 2 ሚሊዮን ብር እንድናስረክብ፣ ሶስተኛው ደግሞ እና የመጨረሻው ክፍያ ነሐሴ 30 ከፍለን እንድንጨርስ ነው የተስማማ ነው። በዚህ ስምምነት መሰረት ተፈራረምን። ከካዝናችን 913,000 ብር ነበረ የቤተ ክርስቲያኑ ካዝና። ሌላውን ከአካባቢ ምእመናንና ታዋቂ ግለሰቦች አስቸግረን ያው የመጀመሪያውን ክፍያ ግንቦት 5 ቀን በውል ፈጽመናል። ከዛ በኋላ ያለው ነገር እንግዲህ የመጀመሪያውን ከከፈልን በኋላ ውላችን ላይ የሚለው በውሉ መሰረት ያልፈጸመ የተከፈለው ገንዘብ ገቢ ሆኖ ፍርድ ቤቱም ሂደት ባለበት ይቀጥላል የሚል ነገር ስለሆነ በአሁኑ ሰዓት ቤተክርስቲያኗ በከፍተኛ ጭንቀት ላይ ነው ያለነው። ህዝበ ክርስቲያኑ እኛም ከፍተኛ ችግር ውስጥ ነው ያለነው። እየተሯሯጥን ነው ችግሩን ለመቅረፍ። ነገር ግን ካለው ሁኔታ አንጻር ትንሽ ብር ባለመሆኑ እንዲሁ በ1300 ብር ተለምኖ የሚዘለቅ ነገር አልሆነም። ያለውም ሰው ተደጋጋሚ የሚመጡ ሰዎች በመሆናቸው የተሻለ ነገር ስላገኘን አሁን ሰኔ 30 ላይ የምናስረክበው ገንዘብ በአሁኑ ሰዓት ምንም ነገር በካዝናችን ገንዘብ የለም። ስለዚህ ምንድነው በዚህ ይሄንን ፕሮግራም የሚከታተሉ ኢትዮጵያውያን አገር ውስጥም ያሉ ይሁን ከአገር ውጪ የሚገኙ ህዝበ ክርስቲያኖች ቤተክርስቲያኗን ከመፍረስ ንብረቷን አንስተን ያሉት 77 የደብሩ ካህናት ሰራተኞች ከመበተን ህዝበ ምእመናኑ ደግሞ የማምለኪያ ቦታ እንዳያጣ እንዲታደጉን የእርዳታ እጃቸውን እንዲዘረጉልን የቤተ ክርስቲያኑ ቤተልሔሙና አካባቢው እስከ ቤተ ክርስቲያኑ በረንዳና ግድግዳ የደብሩ ጸበል ቤትና መካነ መቃብር ጭምር በይገባኛል ጥያቄ መሰረት ክፍያው ካልተፈጸመ ሊፈርሱና ይዞታውን ሊያስቀሙ የሚችሉ ሁኔታዎች ናቸው። በተለይ ከቤተ ክርስቲያኑ ጀርባ የቤተልሔሙ አለ። ቤተልሔሙ ሁሉ ይነሳል በኋላ በኩል ያለው የቤተ ክርስቲያኑ ግድግዳ ነው። የቤተ ክርስቲያኑ ግድግዳ በረንዳው ሁሉ ይነሳል በዛ በኩል በኋላ በኩል ያለ ማለት ነው። በፊት በኩል ደግሞ ጸበል ቤት አለ። ህዝቡ በምህረት የሚያገኝበት ጸበል ቤት አለ። ጸበል ቤቱ ሁሉ ይነሳል። ከሱ ቀጥሎ እንደገና ደግሞ እንትን አለ፣ የመካነ መቃብር የአጽም ማሳረፊያ እስካሁን ድረስ እየቀበርንበት ያለ መካነ መቃብር አለ፣ እሱም ይነሳል። እንደገና ደግሞ በሱም አልፎ ያሉት ይዞታዎቻችን መግቢያ መውጫዎቻችን ባል ደግሞ መግቢያዎቻችን
በሙሉ ይዘጋሉ። ይሄ ማለት ቤተክርስቲያኑ ባብዛኛው ፈራሽ ነው ማለት ነው። ስለዚህ ቤተክርስቲያን ከፈረሰ ደግሞ ህዝበ ክርስቲያኑ የመምለኪያ ቦታ ስለሚያጣ እጅግ በጣም ከፍተኛ ጭንቀት ውስጥ ነው ያለ ነው። ጸበሉ የህዝቡ መውጫ መግቢያ ታጣ ተጠፋ። ህዝቡ መጥቶ ክብረ በዓል ሲሆን እሁድ ሲሆን ሰንበት ቀን ማረፊያና ጸበል ተጠምቆ ጸበል የሚጠጣበት ዙሪያውን ታጣ ባዶ ቤተክርስቲያን ብቻ ባለችበት ሆኖ አምልኮተ እግዚአብሔር ብቻውን በጠባብ ቦታ ላይ መፈጸም አይችልም። አጥር በሌለበት አቅጣጫ አይደለም ክፍተት የተፈጠረው። በስተደቡብ በኩል የቤተክርስቲያኑ ህዝብ መመናን የሚገባበትና የሚወጣበት በኮንዶሚኒየም በኩል ከዛ ጀምሮ ወደላይ ወደ ዋናው መንገድ አግድሞ በቻይና ካምፕ በኩል በሚያመጣው መንገድ ላይ እስከዛ ድረስ ያለ ነው። ይሄም የተለያዩ ሱቆች ወፍት ለወፍጮ ቤት ለሆቴል ለተለያዩ የገቢ ማስገኛ ሸቀጣሸቀጥ ሱቆች ያከራየናቸው ናቸው። ከክራው የምናገኘው ብር ደግሞ ለቤተክርስቲያኑ 77 ተሰራተኛ ደሞዝ አገልግሎት የሚውል ነበረ። ስለዚህ አሁን እነዚህ ቤቶች ናቸው የተሰሩ ቤቶች ናቸው በሙሉ እንዲፈርሱ ውሳኔ ተሰጠው አፍርሰን እንድናስረከብ የተገደደ ነው ማለት ነው። በአንደኛው ፋይል ላይ ከቻይና ካምፕ ከመስታወት ፋብሪካ ጎን የቤተክርስቲያኗ 6000 ካሬ ሜትር ይዞታ አላት እና እነዚህ መኪኖች እዛ ውስጥ ቦታ ተበድቦላቸው ተስተካክሎ ተደልድሎ ታጥሮ በር ተዘጋጅቶላቸው እዛ ነበር የሚጠቀሙት የነበረው። የሻምፒዮን የውጭ ድርጅት ለኮንቴነር የሚያወጡና የሚያስገቡ ድርጅት ናቸው። የነሱ ነው እንትኑ ቦታው ለነሱ ነበር አከራይተ ነው የነበረው። ቀደም ሲል በስር ፍርድ ቤት ክርክር በነበረበት ሰዓት ላይ በመጀመሪያ ደረጃ ሲወሰንብን ባለመብት ነኝ ያሉት ግለሰብ በሩን ዘግተው እኛ የሰራነውን በር ዘግተው በሰንሰለት አጥረው መኪና እንዳይወጣና እንዳይገባ አደረጉት። በዚህ ምክንያት ላይ ሰዎቹ ሊጠቀሙ የሚችሉበት ነገር በማጣቱ አንድ ሁለተኛ ከነሱ ጋር አከራይተን የምናገኘውን ገቢ የካህናት ደሞዝ ስለምንከፍል ያን ገቢ ላለማጣት ሲባልና ግለሰቦቹም ደግሞ ያው የመስሪያ ቦታቸውን ስለሚያጡ ከኛ ክራዩን ውል አቋርጠው ስለሚሄዱብን የቤተክርስቲያኗን ጥቅም ለማስከበር ሲባል ከቤተክርስቲያኗ አጥር ውስጥ ውሳኔ እስኪያገኝ ድረስ ከቤተክርስቲያኑ ቅጥር ግቢ ውስጥ እንዲቆም አድርገናቸው። ሶስት ያህል የይገባኛል የክስ መዝገቦች ናቸው በደብሩ ላይ የተመሰረቱት። በፍርድ ቤት ውሳኔ መሰረት የንፋስ ስልክ ላፍቶ ክፍለ ከተማ መሬት አስተዳደር 42704 ካሬ ሜትር የደብሩን ካርታ ሊያመክን እንደቻለም ሰምተናል። የ13200 ካሬ ቦታው እስከ ሰበር ደርሶ ተወስኖ ካርታው ቢመክን የቤተ ክርስቲያኗ ካርታ ቢመክን የስር ፍርድ ቤትን ሂደት ያዘገየዋል ወይ ያበላሸዋል ወይ ተብለው የስር ፍርድ ቤቶች ሲጠየቁ የስር ፍርድ ቤቶች አዎ ከውሳኔ በፊት ካርታው የሚመክን ከሆነ ይጎዳዋል ስለተባለ በአፈጻጸም የቆየ ነው አልቋል። አንደኛው ማለት ነው። ሁለተኛው ፋይል አሁን ቀደም ያልኩት 1125 ካሬ ሜትር እስከ አፈጻጸም ደርሶ በአፈጻጸም ተገደንበት የካሳ ክፍያ የጀመርንበት ነው። ሶስተኛው ፋይል አሁን ሰበር ላይ ደርሶ በሰበር ይግባኝ ጠይቀንበት ነው ያለ ነው። ግን ያ ይግባኙም ያው ጊዜ ከመግዛት ውጪ ሌላ ሊያመጣ የሚችል ነገር የለውም እና ይሄ ነው ያለው። ነገር ግን የንፋስ ስልክ ላፍቶ ክፍለ ከተማ መሬት አስተዳደር ባለስልጣን የፍርድ ቤቱን ውሳኔ መሰረት አድርጎ በአፈጻጸም ሳንገደድ 42704 ካሬ ሜትር የሚያሳይ ካርታችንን አምክኖብናል። ቀደም ሲል ግን የፍርድ ቤት የመስሪያ ቤት በሚጠየቅበት ሰዓት ላይ ፍርድ ቤት በሚጠየቅበት ሰዓት በአካል ቀርቦ እኛ ካርታውን አልሰጠንም፣ ካርታውን የሰጠ የአዲስ አበባ መሬት አስተዳደር ነው፣ ስለዚህ ካርታውን አምክነን አናመክንም ብለው መልስ እየሰጡ ነበር የነበረው። በዚህ ሁኔታ ላይ ያለ ነው አፈጻጸም ላይ የቆመው። ነገር ግን በአሁኑ ሰዓት በምን አይነት ሁኔታ መብትና መብት እንዳገኙ በማይታወቅበት ሁኔታ የቤተ ክርስቲያኗን የይዞታ ማረጋገጫ ካርታ ሰርዘውታል። እኛም አላወቅንም፣ ካርታው ስለመሰረዙም ያወቅ ነው። በተጨማሪ ማስረጃነት ተከራካሪዎቻችን ፍርድ ቤት ይያዝልን ብለው ሲያቀርቡ ነው የምናውቀው እንጂ በቀስታ አመላክተው ለእኛ እንደደረሰ አድርገው ካርታውን አምክነውታል። በደብራችን ላይ የማናልፈው ከባድ የሆነ ትልቅ ቀንበር
ተጭኖብንና አዝነን ተከዘን ነው ምን ያለ ነው ምንድነው ያው ቤተክርስቲያኗ ይዞቷን ታጣች ካናቱ ይበተናሉ በማለት በዚህ ላይ ነው እንተናችን የባለቤትነት ይገባኛል ጥያቄ የተነሳበት የደብሩ ቦታን ሁሉም ህዝበ ክርስቲያን ችግሩን በመረዳትም ሆነ ጀሞ መስታወት ፋብሪካ አካባቢ በቤተክርስቲያኑ በመገኘትና በመመልከት አስተዋጽኦ በማድረግ እገዛ ያደርግ ዘንድ ጥሪ ቀርቧል። በሚያልቀው ገንዘብ የማያልቀውን የእግዚአብሔርን መንግስት መውረስረውና ገንዘቡ ያልቃል እኛም ኃላፊዎች ነን እኛ በዚህ ምድር ላይ እንግዶች እንጂ ኗሪዎች ስላልሆን ገንዘቡም ህይወታችንም ሁሉም የእግዚአብሔር ስለሆነ ያላችሁን ለማናን አስራታችሁን ተምታገኙት ወጣችሁ ወርዳችሁ ደክማችሁ ተምታገኙት ገንዘባችሁ ለይች ለቤተክርስቲያን ለበደረሰባት ፈተና እንድትገኙልን እንድትቀርቡና ይሄንን እንድትከፍሉን በማለት ጥሬን አስተላልፋለሁ። 100,000 ሰው በላይ ነው ያለበት ተገልጋው ይገባናል የሚሉ ሰዎች መጣው ሲያጥሩ አሽዋ ተሲደፉ ደንጋይ ሲደፉ ህዝቡ ተነስተ በቁጭትና በስሜት የሰው ደም ይፈሳል በማለት ስጋት ላይ ነው ያለነው አሁን የስለሆነ መንግስትም የራሹን ድርሻ እንዲወጣልን ነው መንጠየቀው ሰው እንዳይሞት ደም እንዳይፈስ ብለን ወደ መንግስትም ወደ ጸጥታ ዘርፎ ታንዲ ሁለት ዜ ታክማችን በላይ ይሆናል የነ ነገር ትኩረት እንዲሰጥበት ወለን ጠይቀናል ጠያቂነቱ ለኛ ከውዶናል በማለት ይሄን አስተላልፈናል ጋን በጠጠር ይደገፋል ነውና ያንዳንዱ ህዝበ ክርስቲያን ይሄንን ድምጽ የሚሰማ ይሄን ፕሮግራም የሚከታተል ህዝብ ሁሉ የሚችለውን ጥረት አድርጎ በውሳኔ መሰረት ይፈርሳል ቤተክርስቲያኑ ስለዚህ ከመፍረስ እንዲታደግልን በእግዚአብሔር ስም ነው ምን ጠይቀው እርዳታቸው እንዲዘረጉልን በመላው ዓለም የሚገኙ ይሄን ፕሮግራም የሚከታተሉ ሁሉ የሚችሉትን ጥረት እንዲያደርጉልን ነው አካውንት አለን የደብሩ አካውንት 10,028,65,64,17 ነው 10,028,65,64,17 ነው ፈለገ ዮርዳኖስ ቅዱስ ዮሐንስ ቤተክርስቲያን በሚል የተከፈተ አካውንት አለን በአካል የሚመጣም ካለ በአካል መጥቶ ሊሰጠን ይችላል በአካውንታችን የሚያስገባልን በዚህ አካውንት ላይ የእርዳታቸውን እንዲዘረጉልን በእግዚአብሔር ስም እንለምናለን ይቀጥጓን ኃይለ መስቀል ገብረ መስቀል ቤተክርስቲያኑ ሲሰራ ትልቅ አስተዋጽኦ አድርገውልናል በየጊዜው መጣው ትምርት ሰጠውልናል ብዙን አስተዋጽኦ አድርገውልናል አሁንም በሳቸው በኩል ለቤተክርስቲያኗ በጣም አስፈላጊና ወሳኝ አባታችን ስለሆኑ በሳቸው በኩል ትልቅ ገዛና ገኛለን ብረን ተስፋ እናደርጋለን ሊቀትጉሃን መምህር ገብረ መስቀል ኃይለ መስቀልና የደብሩ አስተዳዳሪ መላከ ገነት አድማሱ በማስተባበርና በመደገፍ ከጎናቸው ስለቆሙ ጥሪያችን የጋራ ነው ብለዋል።